ኳድራንት ስለ ኳድራንት እናያለን በዚህኛው ቪዲዮ ላይ ከዚህ በፊት በነበረው ቪዲዮ ላይ ስለ ካርቲሲያን ፕሌን ስናይ ነበረ ካርቲሲያን ፕሌን ማለት ኤክስ አክስ በኤክስ አክስ ላይን እና በኤክስ አክስ መስመር እና በዋይ አክስ መስመር እነዚህ ሁለቱ መስመሮች ኢንተርሴክት ሲያደረጉ ፕሬፔንዲንኩላሪ ወይም ደግሞ በዘጠና ዲግሪ በዘጠና ዲግሪ እነዚህ ሁለቱ ላይኖች ወይም ደግሞ መስመሮች ኢንተርሴክት ሲያደረጉ የሚፈጠር ፕሌን እንደሆነ አይተናል ካርቲሲያን ፕሌን ማለት እነዚህ ኤክስ አክስ እና ዋይ አክስ የምንላቸው ላይኖች ኤክስ አክስ የሚባለው ሆሪዞንታል ላይን ነው አግድም መስመር ነው አግድም የቁጥር መስመር ነው ዋይ አክስ የሚባለው ደግሞ ቨርቲካል የሆነ የቁጥር መስመር ነው እና እነዚህ ሁለቱ የቁጥር መስመሮች በዘጠና ዲግሪ ኢንተርሴክት ሲደራረጉ ወይም ደግሞ ሲቋረጡ ካርቲሲያን ፎርም እንደሚያደርጉ አይተን ነበረ ከዚህ በፊት በነበረው ቪዲዮ ላይ አሁን ደግሞ ስለ ኳድራንት እናያለን ኳድራንት የሚባለው ምንድን ነው ኤክስ ኤንድ ዋይ አክስ ዲቫይድ ዘ ፕሌን ኢንቱ ፎር ሪጅንስ ነውናስ ኳድራንት ይሄ ኤክስ አክስ እና ዋይ አክስ ካርቲሲያን ፕሌንን ወደ አራት ሪጅኖች ወይም ደግሞ ወደ አራት ክፍሎች ይከፍሉታል ማለት ዘ ዋይ አክስ ሚንስ ቨርቲካል ቨርቲካል ነምበር ላይን ነው ብለናል ቨርቲካል ነምበር ላይን ነው ዘ ዋይ አክስ ከዛ ኤክስ አክስ ደግሞ ሆሪዞንታል ነው ማለት ነው ቨርቲካሉን አቋርጦ የሚያልፍ ሆሪዞንታል ላይን እናገኛለን እና ይሄ ምን ተብሎ ይጠራል አንድ ላይ ካርቲሲያን ፕሌን ነው እና ይሄ ካርቲሲያን ፕሌን ስንት ቦታ ነው የተካፈለው አራት ቦታ ወይም አራት ሪጅኖች አሉት ይሄ ካርቲሲያን ፕሌን አራት ሪጅኖች አሉት ይሄኛው የመጀመሪያው ሪጅን ነው ይሄኛው ሁለተኛው ሪጅን ነው ይሄኛው ደግሞ ሶስተኛው ሪጅን ነው ይሄኛው አራተኛው ሪጅን ነው ማለት ነው ስለዚህ የሆነ ካርሲያን ፕሌን አራት ሪጅኖች አሉት ወይም አራት ክፍሎች አሉት እነዛ ሪጅኖች ኳድራንስ ተብለው ይጠራሉ ማለት ነው ዘፎር ኳድራንስ አራቱ ኳድራንቶች ፈረስት ኳድራንት ሰከንድ ኳድራንት ሰርድ ኳድራንት ንድ ፎርት ኳድራንት ተብለው ይጠራሉ እና እዚህ ጋር ፊገሩ ላይ እንደምናየው ነው ማለት ነው እና እዚህ ጋር ኳድራንት ዋን ከኳድራንት ቱ በምን ይለያል የሚለውን ማወቅ አለብን ኳድራንት ቱ ከኳድራንት ስሪ ልዩነታቸው ምንድን ነው የሚለውን ማወቅ አለብን እዚህ ጋር ማለት ነው እና እዚህኛው ፕሌን ላይ ይሄኛው ፕሌን ወደ አራት ቦታ ነው የተካፈለው አራቱ ክፍሎች ወይም ደግሞ ሪጅኖች ኳድራንት ናቸው ብለናል እና ኳድራንት ዋን የሚባለው ምን አይነት ኦርደርድ ፔር ወይም ደግሞ ምን አይነት ቁጥሮችን ነው የሚይዘው የሚለውን በምናይበት ጊዜ ኳድራንት ዋን? ኳድራንት ዋን ማለት ይሄኛው ሪጅን ነው እችኛ ሪጅን በአረንጓዴ ቀለም የተቀባች እችኛ ሪጅን ናት ማለት ነው ኳድራንት ዋን የምትባለው እና እዚህ ኳድራንት ዋን ላይ የሚጻፉ ቁጥሮች ወይም ደግሞ ኦርደር ፔር ምን አይነት ቁጥሮች ናቸው ፖዘቲቭ ፖዘቲቭ ናቸው ዛት ሚንስ ኦርደር ፔር ማለት ኤክስ እና ዋይ ማለት ነው የመጀመሪያው ዘፈረስት ኮኦርዲኔት ይሄኛው ዘፈረስ ኮኦርዲኔት አብሲሳ የሚባለው ከኤክስ አክስ የተወሰደ ቁጥር ነው ሁለተኛው ኮርዲኔት ደግሞ ኦርድኔት ኦርድኔት የሚባለው ይሄኛው ከዋይ አክስ የተወሰደ ቁጥር ነው ማለት ነው እና ኦርደድ ፔር እንደዚህ ነው የሚጻፈው ኤክስ እና ዋይ ሁለት ቁጥሮች ናቸው ማለት ነው እና በመጀመሪያ ኳድራንት ላይ የሚጠቀሱ ቁጥሮች ወይም ደግሞ ኦርደርድ ፔሮች ምን አይነት ናቸው ሁለቱም ፖዘቲቭ ፖዘቲቭ ናቸው ምክንያቱም ኳድራንት ዋን ማለት ይሄኛው ሪጅን ነው ብለናል እና ይሄኛው ኦሪጂን ስናይ እዚህ ጋር ያለው የሁለቱ ኢንተርሴክሽን ነው ዜሮ ዜሮ ነው ስለዚህ ከ0 ላይ ቱዘ ራይት ያሉ ቁጥሮች ምንድን ናቸው ፖዘቲቭ ቁጥሮች ናቸው ፖዘቲቭ ቁጥሮች ናቸው እዚህ ጋር ያሉት ከዛ ከዜሮ አባብ በy አክስ ላይ ከዜሮ አባብ በላይ በኩል ያሉ ቁጥሮች እነዚህም ፖዘቲቭ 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 ናቸው ማለት ነው እና ኦርደርድ ፔር ማለት ከኤክስ እና ከዋይ የተወሰደ ነው ካልን ከኤክስ የሚወሰደው በዚህ ኳድራንት ላይ ፖዘቲቭ የሆኑ ቁጥሮች ብቻ ናቸው ማለት ነው ከዋይ ፓርትም የሚወሰደው ፖዘቲቭ ቁጥር ብቻ ነው ማለት ነው ስለዚህ ፈረስ ኳድራንት ላይ ሁለቱም ቁጥሮች ምንድን ናቸው ፖዘቲቭ ነው ማለት ነው የምናገኘው ዛት ሁለቱም ቁጥር ማለት ከኤክስ አክስ እና ከዋይ አክስ የሚወሰዱ ቁጥሮች ሁለቱም ፖዘቲቭ ናቸው ማለት ነው ሰከንድ ኳድራንት በምናይበት ጊዜ ሰከንድ ኳድራንት ማለት የትኛውን ሪጅን ነው የሚይዘው ይሄኛው በy አክስ ሪጅን እና በx አክስ ደግሞ ከ0 to ሳይድ left side ያለው እነዚህን ሁለቱን ኤክስ እና y አክስ ነው የሚይዘው ማለት ነውና በዚህኛው በኤክስ አክስ ላይ ይሄኛው ሪጅን በሰማያዊ ያለው ይሄኛው ሪጅን ምን አይነት ቁጥሮች ናቸው የሚቀመጡት እዚህ ጋር ኔጌቲቭ ቁጥሮች ናቸው ቢካውስ ከዜሮ 0 ቱ ዘ ሌፍት ሳይድ ስላሉ ማለት ነው በዋይ አክስ ደግሞ ከዜሮ አባብ በላይ በኩል ስላሉ ዋይ ላይ ያሉት ቁጥሮች ምን አይነት ናቸው ፖዘቲቭ ናቸው ፕላስ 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 እናገኛለን ስለዚህ ኦርደርድ ፔር እዚህ ጋር የምናገኛቸው ቁጥሮች ምን ናቸው ዘ ኤክስ ንድ ዋይ ኤክስ እና ዋይ ቁጥሮችን ስናይ ኤክስ ቁጥሮች እዚህ እዚህኛው ካራንት ላይ ኦልዌዝ ኔጌቲቭ ናቸው ኔጌቲቭ ናቸው ስለዚህ የኤክስ ፓርት ኔጌቲቭ ይሆናል የዋይ ፓርት ደግሞ ኦልዌዝ ፖዘቲቭ ነው ማለት ነው ስለዚህ ሁለተኛ ኳድራንት ላይ የምናገኛቸው ቁጥሮች የመጀመሪያው የኤክስ ፓርቱ ኔጌቲቭ የሆነ የዋይ ፓርቱ ደግሞ ፖዘቲቭ የሆነ ኦርደርድ ፔር እናገኛለን ሰርድ ኳድራንት ላይ ደግሞ ሰርድ ኳድራንት ላይ ስናይ አሁንም ሰርድ ኳድራንት የትኛው ሪጅን ነው ይሄኛው ሪጅን ነው የሚያጠቃልለው እነዚህን ሁለቱን ሪጅን ነው የሚያጠቃልለው እና ይሄኛው ዋይ አክስ ነው ይሄኛው ደግሞ ኤክስ ነው እና ኤክስ አክስ ላይ ያሉ ቁጥሮች በዚህኛው ሪጅን ላይ ያሉ ቁጥሮች ምን ናቸው ኔጌቲቭ ናቸው ኔጌቲቭ ቁጥሮችን ነው የምናገኘው በዋይ ከዜሮ ከታች ነው የምናገኘው ስለዚህ እዚህ ጋርም ኔጌቲቭ ዋይ ፓርት ኔጌቲቭ ኔጌቲቭ ቁጥሮች ናቸው ማለት ነው እናም እዚህ ኳድራንት ላይ የሚገኙ ቁጥሮች ከኤክስ አክስ የተወሰደ እና ከዋይ ከዋይ የሚወሰዱ ቁጥሮች ምን ናቸው ኤክሳክስ ላይ ከኤክስ የምንወስዳቸው ሁሉም ኔጌቲቭ የሆኑ ነንበሮች ናቸው ከዋይ የምንወስደው እዚህ ጋር ወደ ታች ያሉት ሁሉም ኔጌቲቭ ናቸው ማለት ነው ስለዚህ ሁለቱም ቁጥር ኔጌቲቭ ኔጌቲቭ ከሆነ ሶስተኛ ኳድራንት ላይ የሚገኝ ኦርደርድ ፔር ይሆናል ማለት ነው አራተኛ ኳድራንት ላይ የሚገኘው ደግሞ አራተኛ ኳድራንት ላይ የሚገኘው አራተኛ ኳድራንት ማለት የትኛው ሪጅን ነው ይሄኛው ሪጅን ነው ይሄ በአረንጓዴ ከለር ያረኩት ማለት ነው ይሄኛው ኦሪጅን ነው ይሄኛው ዋይ አክስ ነው እዚህ ጋር ያለው ኤክስ አክስ ነው ስለዚህ ኤክስ አክስ ላይ ያለው ቁጥሮች እዚህ ጋር የሚገለጹት ፖዚቲቭ ፖዚቲቭ ነምበር ናቸው ቢካውዝ ዘ ዘ ራይት ቱ ዘ ማለት ነው እዚህ ጋር ከኦሪጅኑ ወይም ከዜሮ ቱ ዘ ራይት ነው ያሉት በዋይ አክስ ያሉት ደግሞ ከኦሪጅኑ በታች በኩል ነው ያሉት ከዜሮ በታች በኩል ያሉት ቁጥሮች ናቸው ስለዚህ እነዚህ ኔጌቲቭ ቁጥሮች ናቸው ማለት ነው እዚህ ጋር የሚሆኑት እና ኦርደርድ ፔር ማለት ኤክስ እና ዋይ ከኤክስ እና ከዋይ መስመር የተወሰዱ ቁጥሮች ናቸው ስለዚህ ከኤክስ መስመር የሚወሰዱ ቁጥሮች እዚህ ጋር ሁሉም ምን ቁጥሮች ናቸው ፖዘቲቭ የሆኑ ነንበሮች ናቸው ከዋይ አክስ የሚወሰዱ ደግሞ እዚህ ጋር ሁሉም ኔጌቲቭ የሆኑ ቁጥሮች ናቸው ስለዚህ አራተኛ ኳራንት ላይ የመጀመሪያው ቁጥር ፖዘቲቭ ይሆናል ሁለተኛው ኔጌቲቭ ይሆናል ማለት ነው እናም እዚህ ጋር ለመያዝ እንዲመቻቹ ወይም ቶሎ ለመረዳት እንዲመቻችሁ ኳድራንት ዋን ላይ ሁለቱም ተመሳሳይ የሆነ ሳይን ያላቸውን ቁጥር ነው ብናገኘው ዛቲዝ ፖዘቲቭ ፖዘቲቭ የሆነ ቁጥር እናገኛለን ኳድራንት ስሪ ላይ ደግሞ ሁለቱም ኔጌቲቭ ኔጌቲቭ የሆኑ ቁጥሮች ናቸው የሚቀመጡት ኳድራንቱ ላይ የመጀመሪያው ቁጥር ኔጌቲቭ ነው ሁለተኛው ደግሞ ፖዘቲቭ ነው ማለት ነው ኳድራንት ፎር ላይ ደግሞ የመጀመሪያው ቁጥር ፖዘቲቭ ይሆናል ሁለተኛው ቁጥር ኔጌቲቭ ይሆናል ማለት ነው እና እንደዚህ በቀላሉ መያዝ ትችላላችሁ ኳድራንት ዋን ኮንቴንስ ፖዘቲቭ ኤክስ ቫሊ ሲል ፖዘቲቭ ዋይ ቫሉስ ኳድራንቱ ኮንቴንስ ኤክስ ቫሉ ምን አይነት ናቸው ኔጌቲቭ ቁጥሮች ናቸው የዋይ ቫሉዎች ደግሞ ፖዘቲቭ ናቸው ኳድራንቱ ላይ ኳድራንት ሲሪ ላይ ሁለቱም ኔጌቲቭ ናቸው ኤክስ ቫሉ ኔጌቲቭ ኦልሶ ዋይ ቫሊ ኔጌቲቭ ነው ኳድራንት ፎር ኮንቴንስ ፖቲቭ ኤስ ኔጋቲቭ ዋይ ቫዎችን ያካትታል ማለት ነው ኤግዚምፕል ሲስ ኢን ድራንት ኦር አስ ፎሎንግ ፖንት ላይ እዚህ ጋር ያሉ የተሰጡን ኦርደርድ ሮች አሉ ወይም ደግሞ ፖይንቶች ተሰተውናል እና እነዚህ ፖንቶች በየትኛው ኳድራንት ላይ ነው የሚገኙት የሚለውን ነገር እንድናስቀምጥ ነውየተጠየቅ ነው እና የመጀመሪያው ጥያቄ ላይ አራት ና አንድ ሁለቱም ቁጥሮች ፖዘቲቭ ናቸው ዛቲስ አራት ሚንስ ከኤክስ ፓርት የተወሰደ ቁጥር ነው አንድ ማለት ደግሞ ከዋይ ፓርት የተወሰደ ቁጥር ነው እና በኤክስም በዋይም ያሉ ቁጥሮች ሁለቱም ፖዘቲቭ ፖዘቲቭ ከሆኑ የትኛው ኳድራንት ነው ኳድራንት ዋን ላይ ነው ማለት ነው የሚገኙት ቢል ያለውን ስናይ ኔጌቲቭ አራት ና አንድ ነው ያለው ስለዚህ የመጀመሪያው ቁጥር ከኤክሳክስ የተወሰደው ኤክሳክስ ኔጌቲቭ ነው ዋይ ደግሞ ፖዘቲቭ ነው እና ኤክስአክስ ኔጌቲቭ የሚሆንበት ወይም ደግሞ ከኤክስ የተወሰደ ቁጥር ኔጌቲቭ የሚሆንበት እና የዋይ ፖዚቲቭ የሚሆንበት ኳድራንት የትኛው ላይ ነው ሁለተኛው ኳድራንት ላይ ነው ማለት ነው ሲል ያለውን ስናይ ደግሞ ዜሮ እና ናይን የተሰጠን ስለዚህ ዜሮ ማለት ከኤክስ ፓርት ነው የተወሰደው ዘጠኝ ማለት ደግሞ ከዋይ ፓርት ነው የተወሰደው እናም የመጀመሪያው ፓርት ዜሮ ከሆነ የመጀመሪያው ወይም ደግሞ የኤክስ ፓርት ዜሮ የሆነ ቁጥር ከሆነ የዋይ ፓርት ደግሞ የሆነ ቁጥር ካለው ያ ፖይንት የትኛው ላይን ላይ ነው የሚገኘው እንደዚህ ዜሮ እና ናይን የመጀመሪያው ፓርት ዜሮ ሆኖ ሁለተኛው የዋይ ፓርት የሆነ ቁጥር ካለ ፔር ምን ላይ ነው የሚገኘው ላይን ላይ ነው የምናገኘው የትኛው ላይን ላይ ዋይ አክስ ላይ ማለት ነው በዋይ መስመር ላይ ወይም ደግሞ በዋይ አክስ ላይ ነው የምናገኘው ስለነዚህ ነገር ባለፈው ቪዲዮ ላይ አውርቼ ነበረ እንደዚህ ሲሰጠን ለምሳሌ የመጀመሪያው የኤክስ ፓርት ዜሮ ሆኖ የዋይ ፓርት ደግሞ ቢ የሆነ ቁጥር ቢኖር የዋይ ፓርት ቢኖረን ይሄ ኦርደርድ ፔር መስመር ላይ ነው የምናገኘው ወይም ደግሞ የኤክስ ፓርት ኤ ተሰቶን የሆነ ቁጥር ተሰቶን የዋይ ፓርት ደግሞ ዜሮ ከሆነ በዚህ አይነት ፎርም የተሰጡን ቁጥሮች ላይን ላይ ነው የምናገኘው መስመር ላይ ዛት ሚንስ በኤክስ አክስ መስመር ላይ ወይም በዋይ አክስ መስመር ላይ ነው ማለት ነው የምናገኛቸው በኤክስ አክስ መስመር ላይ የምናገኛቸው ምን አይነት ቁጥሮች ናቸው የኤክስ ፓርት ቁጥር ተሰጥቶን የዋይ ፓርት ዜሮ ከሆነ ኤክስ አክስ ላይ እናገኛቸዋለ ልክ እዚህ ጋር ባለው ፎርም ማለት ነው እዚህ ጋር ኤና ዜሮ ዜሮ ላይ የኤ ፓርት ሚንስ ኤክስ ነው የኤክስ ፓርት ሰጥቶናል የዋይ ፓርት ዜሮ ነው ስለዚህ ይሄ ኦረድ ፔር የትኛው መስመር ላይ ነው የሚገኘው በኤክስ አክስ መስመር ላይ ነው ማለት ነው እዚህኛው ላይ ደግሞ በዚህኛው ላይ ስናይ የኤክስ ፓርት ዜሮ ነው የዋይ ፓርት ሰጥቶናል ስለዚህ እንደዚህ አይነት ቁጥር የሚገኘው በየትኛው መስመር ላይ ነው ማለት ነው በዋይ አክስ መስመር ላይ ነው ማለት ነው እናም እዚህ ጋር በተሰጠን ኤግዛምፕል ላይ ዜሮ ና ናይን ነው እና ኤክስ ዜሮ ነው ዋይ ደግሞ ዘጠኝ ነው ስለዚህ የዋይ ፓርቱ የተሰጠን ኤክስ ፓርቱ ዜሮ ነው ስለዚህ ይሄ መስመር ይሄ ፖይንት በየትኛው መስመር ላይ ነው የምናገኘው በዋይ አክስ መስመር ላይ ነው ማለት ነው የሚዘው ኳድራንት ላይ ሳይሆን መስመር ላይ ዋይ አክስ ላይ ነው የምናገኘው ዲ ላይ ሁለቱም ኔጌቲቭ ኔጌቲቭ ናቸው ሁለቱም ኔጌቲቭ ኔጌቲቭ የሆነ ቁጥር የምናገኘው ሰርድ ኳድራንት ሶስተኛ ኳድራንት ላይ ነው የምናገኘው ኢላ ያለውን ስናይ ኔጌቲቭ ሶስት ዜሮ ነው የዋይ ፓርት ዜሮ ነው ማለት ነው ስለዚህ ይሄ ቁጥር ወይም ደግሞ ይሄ ኦርደር ፔር የትኛው ኳድራንት ላይ ነው የምናገኘው በኤክሳክስ ኳድራንት ላይ ነው ማለት ነው በኤክሳክስ መስመር ላይ ኳድራንት ሳይሆን ኤክሳክስ መስመር ላይ ነው የምናገኘው ኤፕ ላይ ያለውን ስናይ አንድ እና ኔጌቲቭ ሶስት ነው የተሰጠን ስለዚህ የመጀመሪያው አንድ ፖዘቲቭ ነው ከኤክስ አክስ የተወሰደው ማለት ነው ሁለተኛው ደግሞ ከዋይ ፓርቲ የተወሰደ ቁጥር ኔጌቲቭ ነው ስለዚህ የመጀመሪያው ቁጥር ፖዘቲቭ የሚሆንበት እና ሁለተኛው ኔጌቲቭ የሚሆንበት ኳድራንት የትኛው ነው አራተኛ ኳድራንት ነው ማለት ነው እና በዚህ አይነት መንገድ ኳድራንታቸውን ማሳየት እንችላለን ኤክሰርሳይዝ ስሪ ፖንት ስሪ ዋን ላይ ያለውን ጥያቄ አንዳንድ ጥያቄ ኒ አንደኛ ላይ ሎኬት ዘ ፎሎዊንግ ፖንትስ ኦን ዘ ሴም ካርቲሲያን ኮኦርዲኔት ፕሌን በአንድ አይነት ካርቲሲያን ኮኦርዲኔት ፕሌን ላይ እንድናሳይ ነው የተጠየቅ ነው በመጀመሪያው ላይ ኤ ላይ ፖይንት ኔጌቲቭ ዋን ኤንድ ፎር አለ ዛትዝ ኔጌቲቭ ዋን ኤንድ ፎር ኔጌቲቭ ዋን የኤክስ ፓርት ነው አራት ደግሞ የዋይ ፓርት ነው እና ይሄንን ቁጥር ይህንን ኦርደድ ወይም ደግሞ እነዚህም ፖይንት ካርሲያን ፕሌን ላይ ለማሳየት መጀመሪያ ፕሌኑን ድራው ማድረግ አለብን ፕሌን ድራው እናደርጋለን መጀመሪያ ላይ እንደዚህ ይሄኛው ዋይ ነው ይሄኛው ደግሞ ኤክስ እና ወደ ታች ይሄኛው ዋይ ነው ማለት ነው እና ኔጌቲቭ አንድ አራትን እዚህ ጋር በዚህ መስመር ላይ ሎኬት ለማድረግ በዚህ መስመር ላይ ለማሳየት ካርቲያን ላይ ለማሳየት ምንድ ነው የምናደረገው መጀመሪያ የኤክስ ፓርት የኤክስ ፓርት የሆነውን ቁጥር የቱ ጋር እንዳለ ነው መጀመሪያ የምናሳየው ማለት ነው በኤክስ ፓርት ላይ ያለው እዚህ ጋር ኔጌቲቭ አንድ ነው ስለዚህ መጀመሪያ ኔጌቲቭ አንድ የቱ ጋር እንደሚገኝ መጀመሪያ ኔጌቲቭ አንድን ሎኬት እናደርጋለን። ከዛ ኔጌቲቭ አንድን ካገኘን በኋላ በዋይ ፓርት ያለውን ቁጥር ሎኬት እናደርጋለን ማለት ነው ይሄ ማለት ኔጌቲቭ አንድ ማለት እዚህ ጋር የኤክስ አክስ ፓርት ነው የኤክስ አክስ ፓርት ነው ወይም ደግሞ የኤክስ መስመር ፓርት ነው ስለዚህ በኤክስ መስመር ላይ ኔጌቲቭ አንድን የምናገኘው የት ነው ከዚኛው ከኦርጂኑ ቱ ዘ ሊፍት ሳይድ ነው ቢካውዝ ኔጌቲቭ ነምበር ስለሆነ ማለት ነው ስለዚህ በቱ ዘ ሊፍት ሳይድ እዚ ጋር ኔጌቲቭ አንድ አለን ኔጌቲቭ ሁለት አለ ኔጌቲቭ ሶስት እያለ ይቀጥላል ኔጌቲቭ ነምበሮች ስለዚህ በኤክስ አክስ በኤክስ ላይ ኔጌቲቭ ቁጥር ስናሳይ ከኦርጅኑ ያንን ቁጥር ያክል ሺፍት አርገን ቱ ዘሌፍት ሳይድ እንመጣለን ማለት ነው ወይም ደግሞ አንድ ስቴፕ አንድ ዩኒት ቢካውዝ እዚህ ጋር የተሰጠ ኔጌቲቭ አንድ አንድ ስለሆነ ምን እናደረጋለን ቱ ዘ ራይት ሶሪ ቱ ዘ ሌፍት ወደ ግራ ሳይድ እዚ ጋር ማለት ነው ከኦሪጂኑ ቱ ዘ ራይት ሳይድ ኔጌቲቭ አንድ እስካለችበት ድረስ እንመጣለን ከዛን ኔጌቲቭ አንድን ካገኘን በኋላ አራት ማለት ደግሞ የዋይ ፓርት ዋይ ፓርት ላይ አራት ማለት ፖዘቲቭ ነንበር ነዋ ስለዚህ ፖዘቲቭ ነንበሮች በዋይ ፓርት ላይ ያሉ ፖዘቲቭ ነንበሮች ከኦሪጂኑ በላይ ሳይድ አባፍ ነው የምናገኛቸው ስለዚህ ምን እናደረጋለን እዚህ ጋር አባፍ ፖዘቲቭ ሳይድ ቁጥሮች እዚህ ጋር ናቸው በዋይ ፓርት ላይ አንድ ሁለት ሶስት አራት እያለ ይቀጥላል እና እዚህ ጋር ከኤክስ አክስ ወይም ደግሞ በኤክስ ፓርቲ ያለውን ቁጥር አግኝተናል ኔጌቲቭ አንድ ከዛ አራትን የምናገኘው እዚ ጋር ከአንድ ላይ ተነስተን ስንት ስቴፕ ወደ ላይ ሙቭ እናደረጋለን አራት ስቴፕ ነው ወደ ላይ የምንሄደው ስለዚህ አንድ ስቴፕ ስንመጣ አንድ እናገኛለን እዚ ጋር እንሆናለን ሁለት ስቴፕ ስንመጣ እዚ ጋር ዋይ ላይ ሁለት እስካለችበት እንመጣለን ሶስት ስቴፕ ሲሆን ደግሞ ዋይ ላይ ሶስት እስካለችበት ድረስ እንመጣለን እስከ አራት ስቴፕ ነው የምንሄደው ማለት ነው እስከዚህ ስለዚህ አራትን እዚህ ጋር ነው የምናገኘው እዚህ ጋር እናም እነዚህ ሁለቱ ቁጥሮች ወይም ደግሞ እነዚህ ኔጌቲቭ አንድ እና አራት ፖይንት የምናገኘው የቱ ጋር ነው ማለት ነው እዚህኛው ፖይንት ነው ሁለቱም ፖይንት የሚገናኙበት ይሄኛው ቦታ ላይ ነው ማለት ነው ስለዚህ ይሄ ፖይንት ኔጌቲቭ አንድ አራት እና ካርሲያን ፕሌን ላይ ኢንዲኬት ስናደርግ በዚህ ፎርም እዚህ ጋር እናገኛለን ማለት ነው እነዚህ ሁለቱ ፖይንቶች የሚገናኙበት ቦታ እዚህኛው ፖይንት ላይ ይሆናል ማለት ነው ሌላ አራት እና ስድስት ስናይ አራት እና ስድስትን በምናይበት ጊዜ እዚህ ፒሊል ላይ ራሱ ማሳየት እንችላለን አራት መጀመሪያ ላይ የኤክስ ፓርቱን ነው የምናሳየው የኤክስ ፓርት ማለት አራት ነው አይደል ስለዚህ አራት ኤክስ አክስ ላይ ፖዘቲቭ ስለሆነ በየትኛው ሳይድ ነው የምናገኘው ከኦርጅኑ ከኦርጅኑ ኦርጅን ማለት እዚህ ጋር ያለው በአረንጓዴ ከለር ያለው ነው ከኦርጅኑ ቱዘራይት ሳይድ ነው ማለት ነው አንድ ሁለት ሶስት አራት ይሆናል ማለት ነው ቱዘራይት ስለዚህ አራት ስቴፕ ወይም ደግሞ አራት ዩኒት ቱዘራይት እንመጣለን አራት እስካለችበት ድረስ ከዛ አራትን ካገኘም በኋላ ዋይ ፓርት ላይ ያለችዋን ስድስት ለማግኘት ስድስት ፖዘቲቭ ነምበር ከሆነ ከአራት ላይ ተነስተን ወይም ደግሞ ከአራት ላይ ጀምረን ስድስት ስቴፕ ወደ ላይ እንሄዳለን ማለት ነው ስድስትን እስከምናገኝ ድረስ ስለዚህ ዋይ ፓርት ላይ እዚህ ጋር ዋይ ፓርት ላይ እንደዚህ ብናስረዝም አምስት አለ ከዛ ስድስት ስለዚህ ዋይ ፓርት ላይ ስድስት ያለው እስከዚህ ድረስ ነው ስለዚህ ይሄኛው መስመር እስኪ ድረስ ሙቭ እናደርጋለን ስድስት ስቴፕ ወደ ላይ ሙቭ እናደርጋለን ማለት ነው እዚህ ስድስት እስካለችበት ድረስ ስለዚህ እዚህ ጋር ነው ያገኘ ነው ሁለቱ ፖይንቶች ወይም ሁለቱ መስመሮች የሚገናኙት ይቱ ጋር ነው ይሄኛው ፖይንት ላይ ነው እዚህ ጋር በቀዩ ያለው በቀይ ከለር ያለበት ምልክት ላይ ነው ስለዚህ ይሄ ፖይንት የትኛው ፖይንት ፖንት የትኛውን ፖይንት ነው የሚወክለው አራትና ስድስትን ነው ማለት ነው የሚያሳየው እና አራትና ስድስት ካርት ፕሌን ላይ እዚኛው ፖይንት ላይ ነው የሚገኙት ሌላኛው ደግሞ ዲላ ያለውን ጥያቄ ስናይ ኔጌቲቭ ሶስት እና ሁለት ነው የተሰጠን ፔር ኦርደር ፔር እና ይሄንን ካርት ፕሌን ላይ ሎኬት ስናደረግ ወይም ደግሞ ኢንዲኬት ስናደረግ እንዲ ነው የምንሰራው መጀመሪያ ፕሌኑን ድረው እናደርጋለን ይሄኛው ዋይክስ ነው ይሄኛው ደግሞ ኤክስአክስ ነው እና ኔጌቲቭ ሶስት መጀመሪያ የኤክስ ፓርቱ የምናሳየው የኤክስ ፓርቱ ኔጌቲቭ ሶስት ነው እና ኔጌቲቭ ሶስት ማለት ደግሞ በኤክስክስ መስመር ላይ የቱ ጋር ነው የምናገኘው በኤክስክስ መስመር ላይ እዚህ ጋር ቱዘ ሌፍት ሳይድ እዚህ ጋር ነው ማለት ነው የምናገኘው ኔጌቲቭ አንድ አለ ኔጌቲቭ ሁለት አለን ኔጌቲቭ ሶስት እናገኛለን ማለት ነው ስለዚህ ኔጌቲቭ ሶስት እስካለችበት ድረስ ከኦርጂን ተነስተን ሶስት ስፕ ቱዘ ሌፍት ሳይድ እንመጣለን ማለት ነው ሙቭ አርገን ስለዚህ እዚ ጋር እናገኛለን ኔጌቲቭ ሶስትን ኔጌቲቭ ሶስት ካገኘን በኋላ ኔጌቲቭ ሁለትን ለማግኘት እንሰራለን የዋይ ፓርት ስለዚህ የዋይ ፓርት ኔጌቲቭ ሁለት ኔጌቲቭ ነምበር ከሆነ በየቱ ጋር ነው የምናገኘው ከኦርጅኑ ቱዘ ዳውን ወይም ደግሞ ወደ ታች ነው ማለት ነው ያ ማለት እዚ ጋር ኔጌቲቭ አንድ ኔጌቲቭ ሁለት ኔጌቲቭ ሶስት በታች በኩል ነው የምናገኘው ስለዚህ ምንድ ነው የምናደርገው ከዚህኛው ከኔጌቲቭ ሶስት ጀምረ ስንት ስቴፕ ነው ወደ ታች የምንመጣው ሁለት ስቴፕ ኔጌቲቭ ሁለትን እስከምናገኝ ማለት ነው ስለዚህ ሁለት ስቴፕ ስንመጣ በመጀመሪያ ላይ እዚ ጋር ይሄኛው አንድ ስቴፕ ነው እስከዚህ አንድ ስቴፕ ነው የመጣ ነው ሁለት ስቴፕ ስንመጣ ሁለት እስካለችበት ድረስ ማለት ነው ሁለት ማለት እዚህ ጋር ነው ሁለት እስካለችበት ድረስ ስለዚህ ሁለቱ ፖይንቶች ኔጌቲቭ 3 እና ኔጌቲቭ ሁለት የሚገናኙት እዚኛው ፖይንት ላይ ነው ማለት ነው እዚህ ጋር ፖይንት ከኔጌቲቭ ሶስት ጀምረን ሁለት ስቴፕ ወደ ታች ሙቭ አርገን እንመጣለን ሁለት ስቴፕ ወደ ታች ሙቭ አርገን ስንመጣ ኔጌቲቭ ሁለትን እዚህ ጋር እናገኛለን እናም ይሄ ፖይንት ማለት ኔጌቲቭ ሶስት እና ኔጌቲቭ ሁለት የሚገኝበት ፖይንት ነው ማለት ነው እዚህ ጋር ያለበት ሎኬሽኑ ይሄኛው ይሆናል ሌላኛው ደግሞ ኤፍ ላይ ያለውን ስናይ እዚህ ጋር ያው ሁሉንም መስራት አይጠበቅብንም ምክንያቱም ከዚህ በፊት ምሳሌዎች ላይ ስላየን በድጋሚ ያሉ ቁጥሮች ስለሆኑ አንዳንዶችን በራሳት ቼክ ማድረግ ትችላላችሁ ኤፍ ላይ ያለውን ስናይ ዜሮ እና ኔጌቲቭ ሶስት ነው የተሰጠን ስለዚህ ዜሮ ማለት የኤክስፓርት ነው ኔጌቲቭ ሶስት ማለት ደግሞ የዋይ ፓርት ነው ማለት ነው ስለዚህ ዜሮን መጀመሪያ ኤክስ አክስ ላይ እንዲኪት እናደርጋለን ኤክስ አክስ ላይ ዜሮን የምናገኘው ቱ ጋር ነው ኤክስ መስመር ላይ ዜሮን የምናገኘው እዚህ ጋር ነው ማለት ነው ኦርጅን ላይ ነው የኤክስ ፓርትን ዜሮ የምናገኘው ኦርጅን ላይ ነው የምናገኘው ከዛ በኋላ ኤክስ የኤክስ ፓርት ቁጥር ካገኘን በኋላ ምንድን ነው የዋይን ፓርት ነው የምናገኘው ከዛ ከዜሮ ላይ ተነስተን ከዜሮ ላይ ተነስተን የዋይ ፓርት ኔጌቲቭ ሶስት ማለት ኢትስ ኔጌቲቭ ነምበር ነው ኔጌቲቭ ነምበር ከሆነ ወዴት ሳይድ ነው የምንሄደው ዳውን ወደ ታች ነው ማለት ነው የምንመጣው ፖዘቲቭ ቢሆን ከዜሮ ላይ ተነስተን ሶስት ስቴፕ ወደ ላይ ኔድ ነበር ስፕ ስቴፕ ወደ ላይ ሙቭ እናደርግ ነበር ሶስት እስካለችበት ድረስ ማለት ነው ግን እዚህ ኔጌቲቭ 3 ስለሆነ ወዴት ነው የምንመጣው መጣው ወደ ታች ሳይድ ነው ማለት ነው 3 ስቴፕ ድረስ ወደ ታች ሳይድ ነው የምንመጣው እዚ ጋር ኔጌቲቭ አንድ አለ ኔጌቲቭ ሁለት አለ ኔጌቲቭ ሶስት አለ ስለዚህ ምን እናረጋለን ዜሮን ኤግዛክት ስለ ያለችዋን ዜሮን ኦርድ ላይ ካገኘን በኋላ ከዛ ከዜሮ ላይ ተነስተን ስንት ስቴፕ ሶስት ስቴፕ ወደታችን ታች እንመጣለን ሶስት እስከምናገኝበት ድረስ ማለት ነው ሶስት ስቴፕ ስንመጣ እዚህ ጋር ነው የምናገኘው ኔጌቲቭ ሶስት እናም ይሄ ፖይንት ይሄ ፖይንት ማለት ዋይ አክስ ላይ ያለ ፖይንት የዜሮ እና የኔጌቲቭ ሶስት ሎኬሽን ነው ማለት ነው ዜሮ እና ኔጌቲቭ ሶስት የሚገኙበት ቦታ ነው ማለት ነው ወይም ደግሞ ይሄኛውን በቀላሉ እንትን ለማድረግ የመጀመሪያው ፓርት ወይም ደግሞ የኤክስ ፓርት ዜሮ ከሆነ እና ሁለተኛው ፓርት ወይም ደግሞ የዋይ ፓርት የሆነ ቁጥር ከተሰጠን ያ የትኛው መስመር ላይ ነው የሚገኘው ብለናል በዋይ አክስ መስመር ላይ ነው ብለናል እና የዋይ ፓርቱ ኔጌቲቭ ከሆነ በኔጌቲቭ ዋይ ፓርት ላይ ነው የዋይ ፓርቱ ፖዘቲቭ ከሆነ ደግሞ በፖዘቲቭ ዋይ አክስ ፓርት ወይም ደግሞ መስመር ላይ እንደምናገኝ አይተን ነበረ ሌላኛው ጥያቄ ኤች ላይ ያለውን ስናይ ኤች እና ጂ ላይ ያለው ያው ተመሳሳይ ነው ማለት እዚህ ጋር ምን ማድረግ ነው የሚጠበቅብን ሶስት ሁለተኛ የሚለውን ወደ አስሮሻዊ ቁጥር መቀየር አለብን ሶስት ሁለተኛ ማለት ከአንድ ነጥብ አምስት ጋር እኩል ነው ስለዚህ ይሄ ፖይንት ማለት እዚህ ጋር ያለው ፖይንት አንድ ነጥብ አምስት እና ኔጌቲቭ አምስት ማለት ነው እና ይህንን ካርት ፕሌን ላይ ሎኬት አንድ ነጥብ 1.5 ማለት ፖዚቲቭ ነምበር ነው 1.5 ማለት በአንድና በሁለት ማከለ የሚገኝ ቁጥር ነው ስለዚህ ዛት ሚንስ ኢት ኢዝ ፖዚቲቭ ነምበር ፖዚቲቭ ነምበር ነው ስለዚህ ኤክስ ላይ ይሄኛው ሳይድ ላይ ነው የምናገኘው ቱ ዘ ራይት ሳይድ ማለት ነው እዚህ ጋር አንድ አለን ከዛ ሁለት እናገኛለን አንድ ነጥብ 1.5 ማለት ደግሞ በአንድና በሁለት መካከል ነው የምናገኘው አንድ ነጥብ አምስት ከዛ ኔጌቲቭ አምስት ማለት ደግሞ የዋይ አክስ ፓርት ኔጌቲቭ ነው ስለዚህ ከአንድ ነጥብ አምስት ጀምረን ስንት ስቴፕን ወደታች ምንሄደው አምስት ስቴፕ ታች ሙቭ እናደርጋለን ማለት ነው እስከዚህ ኔጌቲቭ አምስት ቢሆን ከዛ ከአንድ ነጥብ አምስት አንድ ነጥብ አምስት ማለት ከኤክስ ቱዘ ራይት ሳይድ ስንመጣ እዚህ ጋር እናገኛለን ከዛ ነጥብ አምስት ላይ ተነስተን ስንት ስቴፕ ወደ ታች ሙቭ እናደርጋለን አምስት ስቴፕ ዚአቲዝ አምስትን ኔጌቲቭ አምስትን እስከምናገኝ ድረስ ወደ ታች ሙቭ እናደረጋለን ስለዚህ እዚህ ጋር አምስትን ስናገኝ እዚህ ጋር እናቆማለን ማለት ነው እና ይሄ ሎኬሽን ማንና ማን የሚገኙበት ቦታ ነው አንድ ነጥብ አምስትና ኔጌቲቭ አምስት የሚገኝበት ቦታ ነው አንድ ነጥብ አምስት ማለት ሶስት ሁለተኛ ማለት ነው ሶስት ሁለተኛ ና የኔጌቲቭ አምስት ፖይንት ሎኬሽን ይሄኛው ፖይንት ነው ማለት ነው በቀይ ምልክት ያለው ይሄኛው ሎኬሽን ይሆናል እና ዜሮ ዜሮ ማለት ደግሞ ኦርጅን ነው ስለዚህ ሁለቱም እዚች ጋር ነው የምናገኘው ዜሮ ዜሮ ሁለቱም መስመሮች የሚገናኙበት ቦታ ያው እዚህ ጋር ማግኘት እንችላለን ማለት ነው እና ሌሎችን በራሳችሁ ሞክሩ ሁለተኛ ጥያቄ based ዘ ኮኦርዲኔት ፕሌን plane አንሰር ዘ the following እዚህ ጋር በተሰጠን ፕሌን ላይ መሰረት በማድረግ እነዚህን ጥያቄዎች እንድንመልስ ነው የተሰጠን ኤ ላይ ራይት ዘ coordinate of the point f t የሚባሉ ፖይንቶች ተሰተውናል እዚህ ጋር ፕሌን ላይ የነዚህን ፕሌን ኮኦርዲኔታቸውን እንድናገኝ ነው ኮኦርዲኔት ማለት ኤክስ ፓርታቸውን እና ዋይ ፓርታቸውን እንድናገኝ በዚህ ፎርም እንድናስቀምጥ ማለት ነው እዚህ ጋር ፖይንት ነው የተሰጠን ይሄ ፖይንት የትኛውን ቁጥር ነው የሚወክለው ወይም የትኛውን ኮኦርዲኔት ነው የሚወክለው የሚለውን እንድናገኝ ነው ለምሳሌ የመጀመሪያ ኤፍ የሚለውን የኤፍ ፖይንትን ለማግኘት ኤፍ ፖይንት ማለት እዚህ ጋር ነው ያለው እዚህ ጋር ነው ያለው ስለዚህ ኤፍ ኤፍ ማለት ያው ፖይንት ዛቲ ኮኦርዲኔት በሚሆንበት ጊዜ ኤክስ ፓርት ዋይ ፓርት አለዋ ስለዚህ መጀመሪያ ላይ የኤክስ ፓርቱን ነው የምናገኘው ኤክስ ስንት ነው የሚለውን ነው እዚህ ጋር የምናገኘው ማለት ነው እና ኤክስ የኤክስ ቁጥር ለማግኘት እዚህ ጋር ምን አይነት ላይ ነው ድራው የምናደረገው ቨርቲካል ላይን ይሄኛውን ፖይንት ክሮስ የሚያደረግ ይሄኛውን ፖይንት ክሮስ የሚያደረግ ቨርቲካል ላይን ኤፍ ፖይንትን ክሮስ የሚያደረግ ቨርቲካል ላይን ድረው እናደርጋለን ማለት ነው እና ይሄኛውን ፖይንት ክሮስ የሚያደረግ ቨርቲካል ላይን ስንስል ኤክስ ፓርቱንም ክሮስ ያረጋል ኤክስ ላይን የኤክስ መስመርንና ፖይንቱን ክሮስ ያደርጋል ስለዚህ በዚህን ታይም ኤክስ ፓርትን ወይም ደግሞ ኤክስ አክስን ስንት ላይ ነው ክሮስ ያደረገው ወይም ያቋረጠው ይሄ ነጥብ ዜሮ ላይ ነው ማለት ነው አሁን እንደዚህ ቨርቲካል ቢሆን እንደዚህ ቢሆን አንድ ላይ ነው ያቋረጠዋ እንደዚህ በሚሆንበት ጊዜ ኤክሳክስን ሁለት ላይ ነው ኔጌቲቭ ሁለት ላይ ነው ያቋረጠው እዚህ መሀል ላይ በሚሆንበት ጊዜ ኤክሳክስን መሀል ላይ ዛት ሚንስ በዋይ አክስ መስመር ላይ በሚሆንበት ጊዜ ኤክሳክስን ስንት ፖይንት ላይ ነው ያቋረጠው ማለት ነው ዜሮ ላይ ነው ማለት ነው ያቋረጠው ወይም ዜሮን ነው ታች ያደረገው ዜሮ ነው ይነካው ከዛ የዋይ ፓርቶን ለማግኘት ደግሞ እዚኛው ፖይንት ላይ ፖይንቱ ላይ ኤፍ ፖይንት ላይ ምን አይነት ላይ ነው ድራው ምናደረገው ዘ ቨርቲካል ኖ ሆሪዞንታል ላይን ማለት ነው እዚጋ ፖይንቱ ላይ ሆሪዞንታል ላይን ድረው እናደርጋለን ሆሪዞንታል ላይን ድረው ስናደርግ ይሄ መስመር ዋይ አክስን ነው ከት ያለው ስለዚህ ዋይ አክስን ስንት ፖይንት ላይ ነው ያቋረጠው ኔጌቲቭ አንድ ላይ ነው ማለት ነው ስለዚህ ማይነስ ዋን ይሆናል እና ይሄ ፖይንት ማለት ኤፍ ፖይንት ዜሮ እና ኔጌቲቭ አንድን ነው የሚይዘው ወይም ደግሞ በቀላሉ ይሄንን በቀላሉ ለመስራት እንዴ ነው የምንሰራው ኤፍ መስመር ላይ ነው ደ ያለው ዛትዝ ክስ መስመር ላይ ነው ያለው እና ዋያክስ መስመር ላይ የሚገኙ ፖይንቶች ቁጥሮች ምን ናቸው ብለናል የኤክስ ፓርታቸው ዜሮ ነው በዋይ መስመር ላይ የሚገኙ ቁጥሮች ኤክስ ፓርታቸው ዜሮ ነው ስለዚህ የዋይ ፓርታቸውን ለማግኘት ደግሞ እዚህ ጋር ፖይንቱ ያለበትን ቁጥር እናያለን ፖይንቱ የተገኘበት ቁጥር ላይ ኔጌቲቭ አንድ ነው ፖይንቱ ያለበት ቦታ ላይ ያለው ቁጥር የዋይ ፓርት ኔጌቲቭ አንድ ነው ስለዚህ ዜሮ እና ኔጌቲቭ አንድ ብለን መስራት እንችላለን ማለት ነው ሌላ ደግሞ ልክ በዚህ ፎርም ኤን ላይ ያለውን ስናይ ኤን ላይ ያለውን ስናይ ኤን አሁንም ዋይ መስመር ላይ ነው ያለው ዋይ መስመር ላይ ካለ የኤክስ ፓርቱ ስንት ነው ዜሮ ነው የሚሆነው የዋይ ፓርት ደግሞ የኤክስ ፓርቱ ዜሮ ነው የዋይ ፓርቱ ደግሞ እዚህ ጋር ኤን ያለበት ኤን ፖይንት ያለበት ቁጥር ስንት ነው አራት ነዋ ስለዚህ የዋይ ፓርቱ አራት እናገኛለን ማለት ነው ፒን በምናይበት ጊዜ ኤክስ አክስ መስመር ላይ ነው ያለው ስለዚህ ኤክስ አክስ መስመር ላይ ካለ የዋይ ፓርት ዜሮ ነው የሚሆነው የኤክስ መስመር ላይ ካለ የዋይ ፓርት ዜሮ ነው የኤክስ ፓርት ደግሞ ፒ ፖይንት የተገኘበት ወይም ፖይንቱ ያለበት ቦታ ላይ ኔጌቲቭ ሶስት አደል ያለን ስለዚህ ኔጌቲቭ ሶስት ና የዋይ ፓርት ዜሮ ይሆናል ማለት ነው እናም ሌላ ፖይንት ላይ እነዚህ ሶስት ቁጥሮች ናቸው ፖይንት ላይ መስመር ላይ ያሉት ስለዚህ መስመር ላይ ያለ ከሆነ ወይ የኤክስ ፓርት ዜሮ ይሆናል ወይም ደግሞ የዋይ ፓርት ዜሮ ይሆናል እና በዚህ ፎርም መስራት እንችላለን ሌላ ደግሞ እዚህ ጋር ኬን በምናይበት ጊዜ ቴ ፖይንት ይሄኛው ፖይንት የትኛውን ኮኦርዲኔት ነው የሚወክለውን ስናይ መጀመሪያ x እና ፓርት ይኖራቸዋል ኤክስ ፓርቱን ለማግኘት በዚህ ፖይንት ላይ x ፓርት ወይ ደግሞ x ቁጥር ለማግኘት በዚህ ፖይንት ላይ ምን አይነት ላይን ነው ድራው ምናረጋው ቨርቲካል ላይን ይሄ ቨርቲካል ላይን ኤክስ አክስ መስመሩን አቋርጦ የሚያልፍ ይህንን የኤክስ አክስ መስመር አቋርጦ የሚያልፍ ቨርቲካል ላይን እንሰራለን ይህን ቨርቲካል ላይን ስንሰራ ኤክስ አክስን ያቋረጠው ስንት ላይ ነው አራት ላይ ነዋ ስለዚህ የኤክስ ፓርት አራት ይሆናል ማለት ነው ዋይ ፓርቱን ለማግኘት ደግሞ አሁንም እዚህ መስመር ላይ እዚኛው ፖይንት ላይ እዚኛው ፖይንት ላይ ምን አይነት መስመር ነው የምንስረው ሆሪዞንታል የሆነ ላይን ነው ድሮ የምናደርገው ሆሪዞንታል ላይን ድሮ ስናደረግ እስኬት ድረስ እስከ ዋይ አክሱን እስከሚያቋርጥ ድረስ ማለት ነው እና ዋይ አክስን ያቋረጠው ስንት ላይ ነው ፖዘቲቭ አንድ ላይ ነው ስለዚህ የዋይ ፓርቱ ስንት ይሆናል አንድ ይሆናል ማለት ነው ፖዘቲቭ አንድ ስለዚህ ኬ የሚባለው ፖይንት ሎኬት የሚያደርገው ወይም ኢንዲኬት የሚያደርገው ኮኦርዲኔት አራት እና አንድ ነው የሚያሳየው ማለት ነው ሌላ ደግሞ ቲ ላይ ያለውን ኤምን በምናይበት ጊዜ ኤምን በምናይበት ጊዜ ኤም አሁንም ኤክስ እና ዋይ ፓርት አለው የኤክስ ፓርቱን ለማግኘት ኦልዌይዝ ቨርቲካል መስመር ነው የምንስለው ፖይንቱ ላይ በዚህ በፖይንቱ ላይ ቨርቲካል ላይን ድረው ስናደርግ ቨርቲካል ላይን ድረው ስናደርግ ቨርቲካል ነው ኤክስ አክስን ያቋረጠው ስንት ላይ ነው ሁለት ላይ ነው ስለዚህ ሁለትን እንጽፋለን የዋይ ፓርት ለማግኘት ደግሞ ሆሪዞንታል መስመር ፖይንቱ ላይ ሆሪዞንታል መስመር ድራው ማድረግ ነው እስከ ዋይ አክስ የሚሄደውም ማለት ነው እና ዋይ አክስ ላይ ያቋረጠው ኔጌቲቭ አራት ላይ ነው ስለዚህ ፖይንታችን ወይም ኮኦርዲኔታችን ስንት ይሆናል ሁለትና ኔጌቲቭ አራት እናገኛለን ማለት ነው እዚህ ጋር ቲ ላይ ያለውን ጥያቄ ስናይ ቲ ላይ ያለውንም በምናይበት ጊዜ ቲ ላይ ያለውን ስናይ ቲ ያሁንም ኤክስ እና ዋይ ፓርት አለው ክስና ዋይ ፓርት አለው ስ ና ዋይ ፓርት አለው እና የኤክስ ፓርቱን ለማግኘት ምን አይነት ላይ ነው ድረው ድራው ኤክስ አክስ መስመር ይሄኛው ስክሱ ነ ስአክስ መስመሩን ክሮስ አድርጎ የሚያልፈውን መስመር ድረው እናደርጋለን ማለት ነው ፖንቱንና ነጥቡንና ኤክስ አክስን የሚያቋረጥ ላይን መስመር እንስላለን እና ኤክስ አክስን ያቋረጠው ስንት ላይ ነው ኔጌቲቭ ሶስት ላይ ነው ስለዚህ ኤክስ ፓርታችን ኔጌቲቭ ሶስት እናገኛለን ዋይ ፓርት ለማግኘት ደግሞ የትኛውን መስመር ነው ምንስለው ሆሪዞንታል መስመር ቲ ላይ ቲን ክሮስ አድርጎ ቲን እና ዋይ አክስን ክሮስ አድርጎ የሚያልፍ መስመር እንስላለን ከዛ ስንት እናገኛለን ኔጌቲቭ ሶስት እናገኛለን ስለዚህ ኔጌቲቭ ሶስት እና ሶስት ይሆናል ማለት ነው መልሳችን እና እዚህ ጋር ቲ ራሱ ሶስተኛ ኳራንት ላይ ደል የሚገኘው ሶስተኛ ኳራንት ላይ የሚገኙ ቁጥሮች ደግሞ ሁለቱም ኔጌቲቭ ኔጌቲቭ ናቸው ስለዚህ ልክ ጋር ያገኘነው ነው ኮኦርዲኔት ኔጌቲቭ ሶስት ኔጌቲቭ ሶስት ሁለቱም ኔጌቲቭ የሆኑ ቁጥሮችን ነው ማለት ነው ያገኘ ነው ሌላኛው ኪው ላይ ያለውን ፖይንት ኤክስ እና ዋይ ፓርቱን ስናገኝ ወይም ኮኦርዲኔቱን ስናገኝ ኤክስ ፓርቱን ለማግኘት ምን አይነት ላይ ነው ድሮው የምናደረገው ቨርቲካል ድረው እናደርጋለን። ኤክስ አክሱን እንዲያቋርጥ ማለት ነው ኤክስክስን ክሮስ አድርጎ እንዲያልፍ ቨርቲካል ላይን ፖይንቱ ላይ ጀምረን ቨርቲካል ላይን ድረው ስናደረግ ኔጌቲቭ ሁለት ላይ ነው ያቋረጠው ስለዚህ የኤክስ ፓርት ኔጌቲቭ ሁለት ይሆናል የዋይ ፓርት ለማግኘት ደግሞ ሆሪዞንታል ላይን ኪው ላይ ሆሪዞንታል ላይን እንስላለን ዛዚ ሆሪዞንታል መስመር ስንስል ዋይ አክስን አቋርጦ የሚያልፍ ሆሪዞንታል መስመር ስንስል ስንትን ያገኘ ነው ዋይ ፓርት ላይ ሶስትን ነው ማለት ነው ስለዚህ ኔጌቲቭ ሁለት ሶስት ይሆናል ማለት ነው ፖይንታችን እና በዚህ መንገድ መስራት ይቻላል ኤንድ ቢ ላይ ያለው ጥያቄ ሆች ፖይንት ሀዝ ኔጌቲቭ ሁለት ኤንድ ሶስት እዚህ ጋር ካሉት ፖይንቶች እዚህ ጋር ካሉት ፖይንቶች ኤፍ ቲ ፒ ኤም ኤን ኪው ኤንድ ኬ ከሚባሉ ፖይንቶች ኔጌቲቭ ሁለት እና ሶስትን የሚወክለው ፖይንት የትኛው ነው ኔጌቲቭ ሁለት እና ሶስትን የሚወክለው ኔጌቲቭ ሁለት ማለት ኤክስፐርት ፓርት ነው ዋይ ፓርቱ ደግሞ ፖዘቲቭ ነው ስለዚህ ይሄኛው በየትኛው ኳራንት ላይ ነው የሚገኘው የመጀመሪያ ኤክስፐርቱ ኔጌቲቭ የሆነበት ዋይ ፓርቱ ደግሞ ፖዘቲቭ የሆነበት የትኛው ላይ ነው ሁለተኛው ኳራንት ላይ ነው ማለት ነው ስለዚህ ሁለተኛ ኳራንት ላይ የተገኘው ፖይንት ደግሞ የትኛው እዚህ ጋር ካሉት ፖይንቶች ሁለተኛ ኳራንት ላይ ያለው ማን ነው ሁለተኛ ኳድራንት ላይ ያለው ኪው ነው ማለት ነው ሁለተኛ ኳድራንት ላይ ስለዚህ ኔጌቲቭ ሁለት ና ሶስትን የሚወክለው ኪው የሚባል ፖይንት ነው ማለት ነው ሶስተኛ ጥያቄ ኢንሁች ኳድራንት ኦር አክስ ዳ ፎሎዊንግ ኮኦርዲኔት ፖንት ላይ ማለት በየትኛው ኳድራንት ወይም ደግሞ በየትኛው አክስ ላይ ነው አክስ ሚንስ በየትኛው ኤክስ አክስ ወይም በየትኛው ዋይ አክስ ላይ ነው እነዚህ ፖንቶች የሚገኙት የሚለውን ነው የምናየው ስለዚህ ይሄኛውን ለመወሰን ምንድነው ነው የምናደርገው ሳይናቸውን ማየት ነው ቁጥሮቹ ፖዘቲቭ ነው ኔጌቲቭ ነው ፖዘቲቭ ነው ኔጌቲቭ ነው የሚለውን እናያለን በመጀመሪያው ላይ ያለውን ስናይ እዚህ ጋር በመጀመሪያ ላይ ያለውን ስናይ ሁለቱም ፖዘቲቭ ፖዘቲቭ ናቸዋል ፖዚቲቭ ፖዚቲቭ ቁጥር የትኛው ላይ ነው የሚገኘው የመጀመሪያው ኳራንት ላይ ነው የምናገኘው ቢ ላይ ያለውን ስና የመጀመሪያው ኔጌቲቭ ከሆነ ኤክስ ፓርቱ ኔጌቲቭ ከሆነ ዋይ ፓርት ፖዚቲቭ ከሆነ የትኛው ኳራንት ነው ብለናል ሁለተኛ ኳድራንት ላይ ነው የሚገኘው ሲ ላይ ያለው ደግሞ የኤክስ ፓርቱ ዜሮ ከሆነ የዋይ ፓርት ደግሞ የሆነ ቁጥር ካለው የትኛው የትኛው መስመር ላይ ነው የሚሆነው በዋይ አክስ በዋይ አክስ መስመር ላይ ነው ማለት ነው የምናገኘው ዲ ላይ ያለው ደግሞ ሁለቱም ኔጌቲቭ ኔጌቲቭ ቁጥሮች ናቸው ኔጌቲቭ ኔጌቲቭ ቁጥር ደግሞ ሶስተኛ ኳድራንት ላይ ነው የምናገኘው ሁለቱም ፖዚቲቭ ከሆኑ አንደኛው ኳድራንት ላይ ሁለቱም ኔጌቲቭ ከሆኑ ሶስተኛ ኳድራንት ላይ ይሆናል ኢ ላይ ያለውን ስናይ የኤክስ ፓርት የሆነ ቁጥር ተሰጥቶናል ዋይ ፓርቱ ደግሞ ዜሮ ነው የዋይ ፓርት ዜሮ ከሆነ ይሄ ፖይንት የትኛው መስመር ላይ ነው ኤክስክስ መስመር ላይ ነው የምናገኘው የዋይ ፓርት ዜሮ ከሆነ ኤክስክስ መስመር ይሆናል አስራ ሁለት እና ኔጌቲቭ ሰላሳን ስናይ አስራ ሁለት ፖዘቲቭ ነው የመጀመሪያው ኤክስ ፓርቱ ፖዘቲቭ ነው ዋይ ፓርቱ ኔጌቲቭ ነው እና የመጀመሪያው ፖዘቲቭ ሆነ ሁለተኛው ኔጌቲቭ የሆነበት የትኛው ኳድራንት ነው አራተኛ ኳድራንት ላይ ነው ማለት ነው አምስት ሁለተኛ ኢትስ ፖዘቲቭ ነምበር ፖዘቲቭ ነምበር ሁለተኛው ፓርቱ ደግሞ ዜሮ ነው የኤክስ የዋይ ፓርቱ ዜሮ ነው ስለዚህ ይሄኛውን የትኛው መስመር ላይ ነው የምናገኘው ከሁለት አንዱ ከሁለት ከተሰጠን ፖይንት ከሁለት አንዱ ዜሮ ከሆነ መስመር ላይ ነው የምናገኘው ኳድራንት ሳይሆን መስመር ላይ ነው ስለዚህ እዚህ ጋር የኤክስ ፓርት ነው የተሰጠን ስለዚህ ኤክስ አክስ ላይ ነው ማለት ነው የሚገኘው ኤች ላይ ያለው ደግሞ ሰላሳ አምስት ና ኔጌቲቭ አስራ ሁለት ነጥብ አምስትን ስናይ ሰላሳ አምስት ፖዘቲቭ ነው ፖዘቲቭ ነምበር ነው ዛቲስ ኤክስ አክስ ላይ ያለው ቁጥር ፖዘቲቭ ነው ከዋይ አክስ የተወሰደው ደግሞ ኔጌቲቭ ነው እና የመጀመሪያው ፖዚቲቭ ሆኖ ሁለተኛው ኔጌቲቭ የሆነው በየትኛው ኳድራንት ነው አራተኛ ኳድራንት ላይ ነው ማለት ነው እዚህ ጋር ያሉ ቁጥሮችንም በምናይበት ጊዜ ሁለቱም ኔጌቲቭ ነምበር ናቸው ይሄኛውም ኔጌቲቭ ይሄኛውም ኔጌቲቭ ሁለቱም ኔጌቲቭ የሆነ ነምበር የምናገኘው ሶስተኛ ኳድራንት ላይ ነው ማለት ነው ስለዚህ በዚህ መንገድ መስራት እንችላለን ሳይናቸውን በደንብ ማወቅ ይጠበቅብናል ትንሽ ኮንፊዝ የሚያደርገው ሁለተኛ አራተኛ ኳድራንት ላይ የሚገኙ ቁጥሮች ናቸው ሁለተኛ ኳድራንት ላይ የሚገኝ ቁጥር ሁልጊዜ የኤክስ ፓርቶ ኔጌቲቭ ነው የዋይ ፓርት ፖዘቲቭ ነው ማለት ነው ይሄኛው ሁለተኛ ኳድራንት ይሆናል አራተኛ ኳድራንት ላይ የሚገኘው ደግሞ አራተኛ ኳድራንት ማለት አራተኛ ኳድራንት ማለት እዚህ ጋር ይሄኛው እዚህ ጋር ያለው ኳድራንት ነው እና ሁል ጊዜ የኤክስ ፓርቱ እዚህ ጋር እዚህ ጋር አሁን አራተኛ ኳድራንት ማለት ይሄኛው ሪጅን ነው የሚያሳየው ስለዚህ ከኤክስ አክስ የሚወሰደው ቁጥር እዚህ ጋር ሁሌ ፖዘቲቭ ነው ከዋይ ፓርት የሚወሰደው ደግሞ እዚህ ጋር ዋይ ኔጌቲቭ ስለሆነ ወደ ታች ያሉ ቁጥሮች ስለሆኑ ማይነስ ይሆናል ማለት ነው ስለዚህ አራተኛ ኳድራንት ኦልዌስ አራተኛ ኳራንት የኤክስ ፓርቱ ፖዘቲቭ ነው የዋይ ፓርቱ ኔጌቲቭ ነው እና እንደዚህ ሲሆን ወይም ደግሞ እንደዚህ ሲሰጠን አራተኛ ኳራንት ይሆናል ሁለተኛ ኳራንት ማለት ደግሞ እዚህ ጋር የትኛው መስመር ነው የሚያመለክተው ሁለተኛ ኳራንት ማለት እዚህ ጋር ያለው ነው ይሄኛውም መስመር ነው የሚያመለክተው እና እዚህ መስመር ላይ የኤክስ ፓርቱ ምን አይነት ቁጥሮች ናቸው ኔጌቲቭ ናቸው ሁሌ ስለዚህ ኔጌቲቭ ነምበር የዋይ ፓርቱ ደግሞ ፖዘቲቭ ናቸው ወደ ላይ ያሉ ቁጥሮች ስለሆኑ ማለት ነው ፖዘቲቭ ይሆናል እና ኔጌቲቭ እና ፖዘቲቭ በሚሆንበት ጊዜ የትኛው ኳድራንት ነው ሁለተኛው ኳድራንት ይሆናል ማለት ነው እና ኳድራንቶችን ስም በምንሰጥበት ጊዜ እንዴ ነው የሚቆጠረው ኳድራንት ስም በምንሰጥበት ጊዜ እዚህ ጋር አሁን የመጀመሪያው አንድ ይሄኛው ይሆናል ከዛ ይሄኛው አይደለም ሁለት የሚሆነው በሚቆጠርበት ጊዜ ካውንተር ክሎክዋይዝ ነው ካውንተር ክሎክዋይዝ ማለት ከሰዓት አቆጣጠር አለ ከሰዓት አቆጣጠር በተቃራኒ አቅጣጫ ማለት ነው ማለት ይህ የግርግዳ ሰዓት ላይ የሚደረግ ሰዓት አቆጣጠሩ ክሎክዋይዝ ነው እንደዚህ ነው የሚቆጥረው ወደዚህ መስመር ነው የሚቆጥረው ግን እዚህ ጋር ፕሌን ላይ ያሉ ከአድቫንቶችን በምናደረግበት ጊዜ ከሰዓት በተቃራኒ አቅጣጫ ነው ማለት ነው በዚህ አቅጣጫ ነው የምንቆጥረው አቆጣጠር እንደዚህ ነው ሙቭ የሚያደርገው ሰዓት በሚሄድበት ጊዜ ወደዚህኛው ሳይድ ነው ሙቭ የሚያረጋው ዛት እዚህ ጋር 12 1 2 ሶስት እያለ ነው እንደዚህ ነው ሙቭ የሚያደርገው ይሄኛው ክሎክዋይዝ የሰዓት አቅጣጫ ነው ከሰዓት አቅጣጫ ተቃራኒ የሆነው ደግሞ ካውንተር ክሎክዋይዝ ነው ማለት ነው እንደዚህ አይነት ተናገኛለን ስለዚህ ኳድራንትን እንትን ጊዜ የመጀመሪያውን አንድ ካልን ሁለት የሚሆነው የትኛው ነው ይሄኛው ነው ከሰዓት አቆጣጠር በተቃራኒ አቅጣጫ ስንሄድ ወደዚህ ነው ማለት ነው የምንመጣው ሁለት ከዛ እዚህ ጋር ያለው ሶስት እና እዚህ ጋር ያለው አራት ይሆናል ማለት ነው እንደዚህ አይደለም የሚቆጠረው በዚህ አይነት መንገድ አይቆጠርም ወደዛኛው ሳይር ነው ማለት ነው የሚቆጠረው